ዛሬ ጥበብ ማየት ተፈልጋላችሁ? ጥበብን በፎቶ ምን እንደሆነ ታያላችሁ ማለት ቢፎር ኤንድ አፍተር ነው ዛሬ የምናየው። ከቀረጻ በፊትና ከቀረጻ በኋላ የሚወጡት ምስል ማለት ነው። እንደምታዩት ከቀረጻ በፊት ኖርማል ሶዮ በስልክ ነው የሚያነሳው። በስልክ አንስቶ እንዴት አቀናብሮ እንዴት እንደሚመጣ ያያችሁት ነው። ቢፎር ኤንድ አፍተር ምን ይመስላል? እንዴት ይስማችኋል? እናንተ የሲኒማቶግራፊ ተማሪ ናችሁ። እናንተ አርት የምታደንቁ ሰዎች ናችሁ። እናንተ ኢንስታግራም ቹኩን ማሳመር ትፈልጋላችሁ? እንግዲያውስ ይሄ ቪዲዮ ለእናንተ ሳይሆን ለኔ ብቻ ነው የተሰራው ማለት ነው። ከተመቻቸው ይህን ቪዲዮ ሰብስክራይብ ማድረጋችሁን አትርሱ እና ላይክ ማድረጋችሁ አትርሱ። ያበደ ፎቶ ታያላችሁ። ዩሲ ኖርማል ፎቶችን ነው የምናየው እና እንዴት አድርጎ እንደሚያሳምረው ታይታል። ፎቶ የሚያነሳው እንደምታዩት ኖርማል ነው፣ ጫካ ውስጥ ምናምን እንደሚያነሳው ነው። እና የሚመጡት ምስሎች ማየት ነው፣ ቢፎር ኤንድ አፍተር ማየት። እንደሚያስደስት ነገር ምንም ነገር የለም ማለት ነው በዚህ ቻለ ላይ በፎቶ ፎቶ። ኢንስታግራማችሁን እንዴት አድርጋችሁ ታሳምራላችሁ? ኢንስታግራማችሁን እንዴት አድርጋችሁ ታስውባላችሁ የሚለው ነገር ይሄ ነው። እና ይሄ ቢገርማችሁ የስልኩ አፕሊኬሽን ማቀናበሪያ ነው። ሎጎዋ እንደምታዩት ያቺን ትመስላለች። እና የተለያየ ፎቶ ማቀናበር ትችላላችሁ፣ የተለያየ የፎቶ ከለር ማቀናበር ትችላላችሁ እና የተለያየ ነገር ማቀናበር ትችላላችሁ ማለት ነው። እና ቪዲዮ ከተመቻችሁ የእናንተ ምርጫ ብቻ ነው። ይገርማችኋል እኮ። እና እንደምታዩት የአርት ፎቶ ነው። እንደምታዩት ልጅቷን ቀስቀስ ብሎ ነው ያነሳት፣ ግን የወጣውን ፎቶ ይለያል። ዩሲ ፎቶሾፕ ላይ መስራት ትችላላችሁ፣ በኮምፒውተር ተጠቃሚ ከሆናችሁ። በዞም እየነገርኳችሁ ነው። ፎቶሾፕ በሲሲ ሲሲ 2018 በየአመቱ አለ እና በእሱ አድርጋችሁ ይህን ያክል ማቀናበር ትችላላችሁ። ዋናው ፒክቸሩ ስልክ አላችሁ፣ የእጃችሁ ስልክ አላችሁ፣ ነሳ ማድረግ ነው። ነሳ አድርጋችሁ እንደዚህ ቦታ ቀያይራችሁ ቁጭ ስታደርጉት ይህን የመሰል የዓለም በጣም በጣም ውድ የሚባል የፎቶ ውድድሮች አለ፣ በዶላሮች የሚሸለም እና ይህን ያክል ሶያ እንደምትል ከጀርባ አድርጎላት ነው ይህን የመሰለ ምስል ያወጣላት ማለት ነው። እያንዳንዱ ነገር ክሬቲቪቲ ይጠይቃል። ቢገርማችሁ ይህ ነገር ምስል በዚህ ቢመጣ ይህ ላይት በዚህ ከጀርባ ያለው ላይት ቢመጣ ምን ያክል ብርሃን ይመጣላታል ብሎ ይህን ያክል ተጨንቆና አስቡለት ነው ይህን ፎቶ ክሬት ያደረገው ማለት ነው። እንደምታዩት አሻንጉሊት እያደረገ ይውላችሁ ወዴት ክሬት እንደሚያደረገው ማለት ነው። ላይቱ የሚጠቀመውን ላይት እያያችሁት ነዋ፣ ጭስ እያያችሁ ነዋ። ፎቶ ደግሞ ዝም ብላችሁ ፎቶውን ዝም ብላችሁ እዩት። እንደ ኖርማል እያደረጉት ነው። ከጀርባ ግን ይኸው ቀስ ብለው ነው የሚለኩሱት። ግን የሚወጣውን ፎቶ እያያችሁት ነው። ምን ትሉታላችሁ? ኖርማል ያነሳት ግን ከውጭ ነው። ባክግራውንዷን ክሮፕ አድርጎ ነው አንድ ቦታ የከተታት እና ካሜራውም ኖርማል ዲኤስኤልአር ካሜራ ነው። ዲጂታል ሴንሰር ሪፍሌክተር ምናምን ነገር ነው እና ከተመቻችሁ ሰብስክራይብ ማድረጋችሁን አትርሱ እያልኩኝ ጨቀጨኳቸዋል። ግን ፎቶ በቃ ያበደ ነው የሚወጣው። ቢፎር ኤንድ አፍተርን ማየት የመሰለ ነገር ምንም ደስ የሚል ነገር የለም ማለት ነው። ቢፎር ኤንድ አፍተርን የመሰለ ደግሞ በፎቶ በቃ ፎቶን የመሰለ ነገር የለም። ደግሞ ፎቶሾፕ ሲጨመርበት ሸራሪትን እያያችሁ ነው። ሰው በጣም የሚፈራው ነገር አንድና አንድና አንደኛ ብቻ ሸራሪት ነው። ሸራሪትን የመሰለ ፍጥረት በጣም ከባድ ፍጥረትና በጣም ያስፈራ ነገር ነው ማለት ነው። እና ይቺን የመሰለች ቪዲዮ እኔ ስለሆንኩኝ ለቅም ያምጥችላችኋለሁ ማለት ነው። ለምን እናንተን ለማስደሰት፣ እናንተን ካላስደሰት እኔ ማን አባቱን ላስደሰት ነው? እናንተ ኑሩልኝ ብቻ እኔ እኖራለሁ በህይወት። እናንተ ካላችሁ ይበቃል፣ ሌላ ነገር ምንም አልፈልግም። እናንተን ካላዝነናው እኔ የት በአባት ይገባለሁ ብላችሁ ነው? አትፍሩ። ፊልምም ራሱ ክሬት የኢትዮጵያ ፊልም አብዛኛውን አክተሮችን ነው የሚከተሉት እንደዚህ ብለው ማለት ነው። ግን እንደዚህ አይነት የፎቶ ዲዛይን ስታይል ያላቸው በጣም ብዙ ወጣቶች አሉ፣ ታዳጊ ወጣቶች፣ የሚገራርሙ ወጣቶች አሉ። እና እንደዚህ አይነት በቃ ክሬት ማድረግ ይችላሉ። ኖርማል በቃ የሆነ የጫካ ምናምን ፊልም ከሆነ አንድ አክተር ይበቃል። ለምን ሁሉም አክተር ይነሳል? አንድ አክተሩን ቀጭ አድርጋችሁ ያበላ። አሁን በዚህ ጊዜ ካያችሁት አብዛኛውን እኮ ታዋቂ አክተር የለም፣ አዳዲስ አክተሮች ናቸው እውቅ የሆኑት ማለት ነው። እና አንድ ፎቶ የሰውን አይኔን ያክል ይስባል ወይ ብላችሁ ካሰባችሁ እንደዚህ አንስታችሁ ክሬት ማድረግ ትችላላችሁ ማለት ነው። እና በጣም የሚያምር ፎቶ ሊወጣላችሁ ይችላል ማለት ነው እንደምታዩት እና በጣም ያበደ ፎቶ ነው የሚወጣው። አሁን ፎቶ ነው እያያችሁት ነው እያያችሁት ነው። አሁን ይህ ኖርማል በክብ በ1500 ላይት የተሰራ ይመስላል አይመስልም? እንደምታዩት ኖርማል እጣን አድርገው ነው የሰሩት። ይህ ኖርማል ሻማ የሻማው ሪፍሌክተር ብቻ ፊቷ ላይ ሲያርፍ ይህን የመሰለ በቃ እንደዚህ ብቻ ህይወት ባንዳይን ብላችሁ ርስ ቢወጣለት የሚያክለው ነገር አለ እንዲ የሚያክለው ነገር የለም እኮ በቃ ዋይ ቢኮዝ ዛት ኢዝ አርት። አርትን የመሰለ ነገር ምንም ደስ የሚል ነገር የለም። አርትን የመሰለ ነገር እየደገምኩት ነው። ሰዎች ሁልጊዜ አርት አርት እያሉ ይደጋገሙብኛል። ምንድን ነው ግን የመሰለ ውስጡ እንደምትይው ልጅቷ በውስጥ መውጣት እየፈለገች ነው። ዛት ኢዝ አን አርት ዩ ነው ዛት ኢዝ አን አርት። አርትን የተፈጠረው ቢገርማችሁ በ1900 ምናምንም ብላችሁ ግን ሰው ሲፈጠር አርት ተፈጥሯል ብለው ናቸው የአርት ሰዎች የሚያስቡት። ምን ትብታላቸው? ይህን ፎቶ ኖርማል በቲፕ እያሳበችው ነው። ለዘፈን ቪዲዮ ከፈለጋችሁ ሰዎች የዘፈን ቪዲዮ ምናምን ከፈለጋችሁ ቁጭ አለላችሁ። መስታወት ደብል ሪፍሌክት አድርጋችሁ ከአንድም አራት ትሰራላችሁ ማለት ነው። ይህ ሚኒንግ ነው። እና የዛሬ ቪዲዮችን ይህንን ይመስላል። ከወደዳችሁ ሰብስክራይብ ማድረጋችሁን አትርሱ። ፒፕሎ ዛርት ኖር ጊዜ መወዳቸዋለሁ። ቻው ቻው ቻው።